ኢሳያስ ባላለው ተወለድኩት እዚሁ አዲስ አበባ ነው ሰፈሬ በመሳሰ መዘጋጃ ነው ዘፈን የጀመርኩት ህጻናት ቲያትር ነው ያው ልጅ ሆኜ የጀመርኩት እንግዲህ ያው የእግዚአብሔር ፍቃድ ሆኖ አሁን ወደ ባላገሩ አይደል መጥቻለሁ ውጤቱን አብረን እንጠብቅናለን ኢሳያስ እንዴት ነህ ሰላም ነው አይደል አዎ አንዳንድ ተወሰነ ቦታ አይቼዋለሁ ይልጅ እሺ እና በጣም ምን ባልለው እሺ መናገር ማስፈልግም እኔ ማቀዋለሁ እኔ አላቀም መጀመሪያ ሰው ከሰማው በኋላ ማውራት እስኪ ያሰማቸው እኛን ማለት ነው በአካል ሳይፈተን በአካል ሳይለካ የማን ምንነቱ ግብሩ ሳይለካ በርግጥ በተፈጥሮ በውስም ይጠራል በቁም ነገር መድረክ ሰው ከሰው ይለያል ሰው ከሰው ይለያል ሰው ከሰው ይለያል አው ይበቃል በቃ ከዚህ በላይ በጣም ምን ብዬ ድንገር ሙዚቀኛ ለሆነ ሰው የሚሰማ ስሜት እኔ እንጃ ለሁሉም ህዝብ እንደዛ ቢሰማ ደስ ይለኛል
ዛሬ ትንሽ ትክት ስላለን አንድ ዘፈን ደግሞ ቢደግም አይ ቆይ እኔ አልችልም እኔ አልችልም ጸጉሬ ምናምን ሁሉ ነገር አይ ይገርም ነበር ለማንኛውም ብዙ ነገር ምንም መነጋገር አያስፈልግም ስለመጣህ በጣም ተደስቻለሁ ማይነር ዘፈን ደግሞ ለስለስ ያለ ለስለስ ማያስደነግጥ ነገር ካለሽ ዋ ዋ ዋ ዋ ዋ ዋ ዋ Wow, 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 wow. ይገርማል ስትደርስ ከተላት በጓን ያየችኝ አማላጅም ብልክ ጨክናም ቢያለችኝ ከኔም ባስመስል የሚል ስሜትም አስቤም አላውቅም ፍላጎቴም አይደለም ለኔ አንደኛ የራሴን ከለር ይዤ መምጣት እፈልጋለሁ ሁለተኛ ደግሞ ያው ሙሉ ማንኛውንም ነገር ነው የምጫወተው የምመርጠው ዘፈን የለም ያገኘሁት ዘፈን እጫወታለሁ እሰራለሁ በራሴ ድምጽ ለማሳመር ሞክራለሁ ፍቅሯ ቀለለ ሲል እሷ ላዘዘብኝ ልታንገላታኝ ነው ወይዳይ አበሳይ በእውነተኛ ፍቅር የግሏ መሆን አልጠራጠርም የእጆቼን ሁኔታ ስለሚፈልገው ስትመጣ በደስታ ወደ እሷ መምጫዬ እግሬን ታውቃለች ስለሚፈልጋት እያለ የተለች አብሬያት መዋሉን ተችሰጨኝ ከኔ ወዲያ ለሷ ወዳጅ የት ይገኛል ታዲያ ለምንድነው ስወዳት ጨክና የምታስጨንቀኝ የቅርብ
ብዙ እንደምወዳት ታውቀኛለች እሷን ከማንም ሰው አብልጬ መውደዴ አልጠራጠርም የእጆቼን ሁኔታ ስለሚቀበለው ስትመጣ በደስታ ወደ እሷ መምጫዬን እግሬን ታውቀዋለች ስለሚፈልጋት እያለየታለች ሳገኛት መፍሰሴ ሳጣት መተከዜ መቻጣችውና በፍቅሯ መያዜን ታዲያ ለምንድነው ስወዳት ገና የምታስጨንቀኝ ይቅርብ ሌላ ማመስገን የምፈልጋቸው እዚህ ደረጃ ላይ እንድደርስ ብዙ ታጋሉ ብዙ ነገር ማድረግ ያለባቸውን ነገር አድርገው እዚህ ደረጃ ያደረሱኝ ሰዎች በሙሉ ሳላመሰግን አላልፍም። ለመጥቀስ ብዙ ስለማይበቃኝ ብዙ ስለሆኑ መጥቀስ ከሌ ማለት ለኛ ያው ለኔ ህይወት ሁሉ ያደረጉትን እግዚአብሔር ያክብርልኝ እግዚአብሔር ይስጥልኝ እላለሁ።